በሀገሪቱ እየተካሄደ የሚገኘው ሶስተኛ ዙር የመንግስት አመራሮች የአቅም ማጎልበቻ ስልጠና በጌዲኦ ዞን ዲላ ማዕከልም እንደቀጠለ ይገኛል። የስልጠናው ተሳታፊዎችም በዞኑ የሚገኙ የልማት እንቅስቃሴዎችን ተዘዋውሮ ጎብኝተዋል። በመርሃ ግብሩ ለጣቢያችን ሀሳባቸውን ያጋሩትና በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማስተባበሪያ ሚኒስትር ዴኤታው ካሊድ አልዋን ጉብኝቱ በርካታ ልምዶችን ያስገኘ መሆኑን ጠቁመዋል። በዚህ አካባቢ ላይ ሰውና ተፈጥሮ እንዴት ተጣምረው ተስማምተው አንድ ላይ እንደሚኖሩ ትልቅ የሚያስተምር ጉዳይ ነው ያየነው። በተለይ አርሶ አደሩ የሚኖርበትም እዛው እርሻውም አንድ ላይ እንዴት አጣጥሞ እንደሚኖር ከቡና ከእንሰት ከዛፎች ሌሎች ፍራፍሬዎችንም እዛው ባለችው ትንሽ መሬት ላይ በአግባቡ አጣጥሞ የሚሰራበት አግባብ እውነት የሰው ልጅ በትክክሉ ከተፈጥሮ ጋር ተግባብቶ ተስማምቶ ተናቦ መስራት የሚችል ከሆነ በትንሽ መሬትም ትልቅ ምርት ማግኘት እንደሚችል እና ምን ያህል ውጤታማ ሊሆን እንደሚችል ትልቅ የሚያስተምር ተግባር ነው የተመለከት ነው። የአካባቢው መልክዓ ምድር በዩኔስኮ መመዝገቡ ትክክለኛ ውሳኔ ስለመሆኑ ያረጋገጡት ሚኒስተር ዴታው ከተፈጥሮ ጋር የሚደረግ ጤናማ ቁርኝት የሰው ልጆችን ሕይወት የሰመረ ያደርገዋልም ብለዋል። አሁን ያለው መንግስት ምንድን ነው ጸጋዬ፣ ምንድን ነው ሀብቴ፣ ምንድን ነው ያለኝ የተለየ ነገር የሚለውን ነው የሚያየውና ከዛ አንጻር ይህንን መንግስትም የዞኑም የአካባቢው ማህበረሰብ በዚህ መልኩ ጠብቀው እንዲመዘገብ ማድረጋቸው በራሱ ጊዜ ለሌሎቹ አስተማሪ ነው ብዬ ወስዳለሁ። አንደኛ ማለት ነው። ሁለተኛ ሰው ያለ ተፈጥሮ መኖር አይችልም። ሰው ከተፈጥሮና ከአካባቢው ጋር ተስማምቶ መኖር ሲችል ምን ያህል ውጤታማ ሊሆን እንደሚችል በአብዛኛው ቦታዎች ላይ የምናያቸው ችግሮች ምንድን ነው? ተፈጥሮን እያጠፋን እኛ መኖር ስለምንፈልግ ይሄ በራሱ እርስ በራሱ የሚጣረስ ጉዳይ ስለሆነ እኛ ከተፈጥሮ ጋር እስካልተስማማን ድረስ ተፈጥሮ ከኛ ጋር ልትስማማ እንደማትችል ማለት ነው ትልቅ ማሳያ ስለሆነ ይሄ ሌሎች የኢትዮጵያ አካባቢዎችም ከዚህ አካባቢ ትልቅ ትምህርት ይወስዳሉ ብዬ አስባለሁ። በብልጽግና ፓርቲ የወጣቶች ሊግ ጽህፈት ቤት ኃላፊ አባንኮ መዳን በበኩላቸው ሀገሪቱ ያላትን ሀብት በመጠቀምና ትንሽ ጥረት በማከል ተጨባጭ ለውጦችን ማስመዝገብ እንደሚቻል ያሳየ ጉብኝት ስለመሆኑም ጠቁመዋል። ዛሬ እንግዲህ የስልጠናው አካል የሆነው አንድ ጉብኝት ነው እና ጉብኝቱን አንድ ግለሰብ የነበረበትን ህይወት ትቶ ያለችዋን ተፈጥሮ በትንሽ ጸጋ ጨምሮበት ትንሽ የተወሰነ አቅም ጨምሮበት የሄደበትን ርቀት ነው ያሳየን ያለ ነው። በስልጠናው መስተጋበርም ህብረ ብሔራዊ አንድነትና መቀራረብ የተፈጠረበት መሆኑንም ኃላፊው አመላክተዋል። እንግዲህ እንደምናውቀው ፓርቲያችን ብልጽግና ከሚታወቅበት አንደኛው ነገር ህብረ ብሔራዊነትን ነው። ህብረ ብሔራዊነትን የሚሰብክ ህብረ ብሔራዊ አንድነትን የሚሰብክ ፓርቲ ነው እና ይህ የተጀመረው የስልጠና መላው ኢትዮጵያ ነው። ክቡር ጠቅላይ ሚኒስትራችን እንደሚለው በፌዴሬሽን ከተመዘገቡት ብሔረሰቦች ውስጥ 60 ከ60ው በላይ ነው ይህን ስልጠና እየተሳተፈ ያለው። ይህ ደግሞ እንደ ሀገር ትልቅ እንትን ነው። ምክንያቱም አብሮ ነው የሚኖሩት፣ አብሮ ነው የሚበሉት፣ ከ10 ቀን በላይ ነው የሚኖረው። ይህ ያለው የፍቅርና የመሳሳብ ነገሮችን ብሬክ የሚያደርግ ስልጠና ነው እና ይህ ስልጠና ለአገር በጣም ከፍ ያለ አስተዋጽኦ አለው ብዬ አስባለሁ። የጌዲኦ ዞን ዋና አስተዳዳሪ ዶክተር ዝናብ ወልዴ በበኩላቸው የዞኑ መልክዓ ምድር ሁሉንም አይነት ምቹ የግብርና ገጸ በረከቶችን የታደለ ስለመሆኑ አብራርተዋል። የጥምር ደን ግብርና በምንልበት ሰዓት ላይ አንዱ ቡና እዚሁ ነው የምናየው፣ እንሰት እዚሁ ነው የምናየው፣ ዛፍ እዚሁ ነው የምናየው። ይሄ ብቻ ሳይሆን ደግሞ ይሄ የኛ የጌዲኦ አግሮ ፎረስትሪ ደግሞ ፓርቲኩላርሊ አግሮ ሲልቮ ፓስቾራል የሚባል ሁሉንም ኮምፖነንት የያዘ ማለት ከዚህ አንጻር አንዱ የእንስሳት ሀብትም ማር እዚሁ ነው ያለው፣ የአሳ ኩሬም እዚሁ አይተናል። ስለዚህ ሁሉንም የግብርናና ግብርና ነክ ነገሮችን አቅፎ የያዘ አንዱ የግብርና ሲስተም እንደሆነ ማየት የቻልንበት ሂደት ነው ያለ። ከአርሶ አደሩ የተገኙ ልምዶችን በሌሎች አካባቢዎች በማስፋት ሀብትን መፍጠር እንደሚቻል ያሳየ ጉብኝት ስለመሆኑም ጠቅሰዋል። ጌዲኦ ዞን ከሚታወቅበት አንዱ የጥምር ደን ግብርና ነው። ይህንን አስመልክቶ እንግዲህ በአንድ አርሶ አደር ማሳ ላይ በሽጋዶ ቀበሌ ዲላ ዙሪያ ወረዳ ላይ ነው ዛሬ የተገኘ ነው። በጣም ሰልጣኞች በሚገርማቸው ሁኔታ ከዚህ በፊት እየተነገረ ከነበረው ሁኔታ በላይ ማየት የቻሉበት ሁኔታ ነው ያለው። እንግዲህ የዋናው ነገር መንግስታችን እያደረገ ካለው የኢኮኖሚክ ሪፎርምም አንዱ ትልቅ ኮምፖነንት ሆነው አርሶ አደራችን በኩታ ገጠም መሬትን በአግባቡ በመጠቀም መልማት እንደምችል
ማደግ እንደምችል ሀብት መፍጠር እንደምንችል ያየንበት ሂደት ነው ያለው። ኢትዮጵያ ያላትን ሀብት በማቀናጀትና ሰላማን በአግባቡ በመጠበቅ ሁለንተናዊ ብልጽግናን በማስመዝገብ በአፍሪካ ፈርቀዳጅ ሀገር ማድረግ እንደምቻልም ተመላክቷል።